ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ ማንኮራፋት ወይም በመኝታ ጊዜ ስለሚያንኮራፉ ሰዎችን በተመለከተ ምንነቱን ምክንያቱንና ወይም ምክንያቶችንና በቤት ውስጥ የሚደረጉ መፍትሄዎችን የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮች ብዛት ያላቸው ቪዲዮዎች የጤና ነክ የሆኑ ቪዲዮዎች በችግሩ በበሽታዎችና በመፍትሄዎቻቸው ዙሪያ ብዙ ሰርተናል። ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩን ስለምናስቀምጥላችሁ ዲስክሪፕሽን ሴክሽን ላይ መመልከት ትችላላችሁ። ከዛ ባለፈ ደግሞ ቻናላችን ጋር ገብታችሁ ሁሉንም ቪዲዮስ የሚለው ጋር አለዛም ፕሌሊስት ጋር ሄዳችሁ ሄልዝ የሚለው ጋር መዛ ብዛት ያለው ቪዲዮ አለ። ያላያችሁትን የሚመለከታችሁን ማየትም ሼር ማድረግም ትችላላችሁ። እንዲሁም በመለክበት ጊዜ መረጃ ቶሎ እንዲደርሳችሁ ወይም ኖቲፋይ እንዲያደርጋችሁ የኖቲፊኬሽን ደወል መጫን ይኖርባችኋል። አዲስ ከሆናችሁ መጀመሪያ ሰብስክራይብ ከዛ የኖቲፊኬሽን ደወል መጫን ያስፈልጋል። ማንኮራፋት ምንድነው? ብዙ ጊዜ ማንኮራፋት ይኖራል ወይ ሴቷ ወይ ወንድየው ያንኮራፋሉ። ብዙ ጊዜ እንደው ማንኮራፋታቸውን ማወቁበት ሁኔታ ነው ያለ። ከተኛች በኋላ ትጀምራለች ወይም ይጀምራል። እነሱ ላያውቁትም ይችላሉ ወይም ሰው መረበሻቸው ላይ ገባቸው ይችላል። ግን እንቅልፍ የማይወስደው ሰው ካለ ይሄ ኩርፊያ ሌሎችን በጣም ይረብሻል። ስለዚህ ማንኮራፋታችን ብናቆም የተሻለ ነው። አሁን የምናያቸውን የቤት ለቤት መፍትሄዎችን ካየን በኋላ ያን በመተግበር ማንኮራፋትን ማቆም ጥሩ ነው። በበሽታ ምክንያትም ሊሆን ይችላል የሚመጣው። ስለዚህ ማንኮራፋት ምን ማለት ነው የሚለው መጀመሪያ ስናይ ምንነቱን ማንኮራፋት የሚፈጠረው በላይኛው የመተንፈሻ አካላችን ላይ በሚፈጠር መርገብገብ ምክንያት ነው። በተለይ የላይኛው መተንፈሻ አካል ሲባል በላርኒክስ በሚባለው ወይም ደግሞ የትንፈሳ ሳጥን ቮይስ ቦክስ በምትባለው አካባቢ ላይ በሚኖር መርገብገብ ምክንያት የሚፈጠር ነው። ምክንያቶቹ ምንድናቸው? ማንኮራፋትን የሚያመጡ ምክንያቶች ምንድናቸው የሚለውን ስናይ አንደኛው የመተንፈሻ ትቦ መጥበብ አንዱ ምክንያት ሊሆን ይችላል። የመተንፈሻ ትቦዎቹ ከጠበቡ ማንኮራፋት ሊፈጠር ይችላል። ሁለት አፍ ከፍቶ መተኛት፣ አፍ ከፍቶ የሚተኛ ሰው ሊያንኮራፋ ይችላል። ሶስት የአየር ማስተላለፊያ ትቦ መደፈን፣ አለርጂ፣ ሳይነስ፣ ጉንፋን፣ ቶንሲል በሽታ፣ አፍንጫ ውስጥ የሚበቅል ትርፍ ስጋ፣ እነዚህ አይነት ነገሮች በሙሉ ማንኮራፋት ሊያመጡ ይችላሉ። የአየር ማስተላለፊያ ትቦ የሚደፍኑ ለምሳሌ በአለርጂ ጊዜ፣ በሳይነስ፣ በጉንፋን፣ በቶንሲል፣ በትርፍ ስጋ አፍንጫ ውስጥ ሲኖር በእነዚህ ሁሉ ትንፋሻችን ይዘጋል። በኃይል ስንተነፍስ የማንኮራፋት ባህሪ ሊፈጠር ይችላል። ሶስት ምክንያቶችን አየን። አራተኛው የሰውነት ክብደት ከመጠን በላይ መጨመር፣ መወፈር፣ ብዙ መወፈር፣ መስባት፣ ፋት ዲቨሎፕ ማድረግ የሰውነት ክብደት በሚጨምርበት ጊዜ ማንኮራፋት ሊያጋልጠን ይችላል። ሌላው የእንጥል ማበጥ ያ በሚያብጥበት ጊዜ ማንኮራፋት ሊፈጥር ይችላል። ከፍተኛ ድካም፣ በጣም ከፍተኛ ድካም ውስጥ ከገባን ማንኮራፋት ሊኖር ይችላል። ሌላው አልኮል መጠጣት፣ አልኮል አብዝቶ የሚጠጡ ሰዎች ያንኮራፋሉ። ሲጋራ የሚያጨሱ ሰዎች እነዚህም ሊያንኮራፉ ይችላሉ። ሌላው ለማንኮራፋት ምክንያት የሆነው በጀርባ መተኛት እንድናንኮራፋ ምክንያት ሊሆን ይችላል። በቂ ውሃ ለመጠጣት፣ ድርቀት መኖር ሌላኛው ምክንያት ነው። አንዳንድ መድኃኒቶች የሚወሰዱ መድኃኒቶች እንዳናንኮራፋ ሊያደርጉን ይችላሉ። በዚህ ላይ ትኩረት መስጠት ያለብን በሽታዎች በተለይ ከዚህ ከእንቅርት ጋር የተያዙ የታይሮይድ የሚባለው ጋር ተያይዞ መጠርጠር አለብን እና ብዙ ጊዜ እንቅርት ያለባቸው ሰዎች ሊያንኮራፉ ይችላሉ። የመተንፈሻ አካል ስለሚጫነው ሊያንኮራፉ ይችላሉ። ማይታዩ
ኢቭን ትንሽም ብትሆን ወደ ውስጥ በመግባት ሲተኙ ወደ ውስጥ ይጫናቸውና ሊያንኮራፉ ይችላሉና የበሽታ ምልክትም ሊሆን ይችላል ማንኮራፋት እና ካንኮራፉ ከነዚህ ውጭ ካልሆኑና በበሽታ ምክንያት ከሆነ ማስመርመሩ እንቅርት ካለ በተለይ ማስመርመሩ ጥሩ ነው። አለዛ የማንኮራፋቱ ከበዛ በኋላ ወደ ሌላ ወደ ካንሰር ታይሮይድ ካንሰር ሊቀየር ይችላል። ይሄንም ትኩረት ማድረግ ጥሩ ነው። ዘውጭ ግን አሁን ያየናቸው ነገሮች ናቸው አብዛኞቹ የሚቀረፉ ናቸው። አብዛኞቹ ለምሳሌ አየር ማስተላለፊያ ቱቦ መደፈን ይሄን ማስተካከል ነው። አፍ ከፍቶ መተኛት የዘግቶ ለመተኛት መሞከር፣ ክብደት መጨመር መቀነስ ነው። እንዲሁም ድካም ካለ ድካምን ለመቀነስ መሞከር፣ አልኮል ሲጋራ ማጨስ መተው፣ በጀርባ መተኛት ከሆነ በጎን ለመተኛት መሞከር፣ ያመጣ ከሆነ በጀርባ መተኛት፣ በቂ ውሃ ጠጥቶ መተኛት። እነዚህ ማለት ምክንያቶቹን ማስተካከል የምንችላቸው ናቸው። ግን ከበሽታ ጋር ሊያያዝ እንደሚችል ያው ነግሬያችኋለሁ። በተለይ ከእንቅርት ጋር ሊያያዝ ይችላል። ሌላው እነዚህ አይነት ምክንያቶች ተፈጠሩ፣ ስለዚህ ያንኮራፋን ነው። ይሄ ማንኮራፋት ለማስተካከል ለማቆም ምን ማድረግ አለብን ወደሚለው ስንሄድ አንደኛ እንዳልኳችሁ ምናልባት በጀርባችን ስለምንተኛ ከሆነ ያንኮራፋን ያለነው በጎን በኩል በቀኝ በኩል ለመተኛት መሞከር። ሁለተኛው ውፍረት ከሆነ ውፍረትን መቀነስ። ሶስተኛው ትራስ መጠቀም፣ ከፍ ያለ ትራስ መጠቀም። ትራስ አዘግዝቀን በመንተኛበት ጊዜ የመተንፈሻ ቱቦን ስለሚጫነው ለመተንፈስ እንድንቸገርና እንድናንኮራፋ ሊያደርገን ይችላል። ስለዚህ ትራሳችን ከፍ አድርገን ከፍ ለመተኛት መሞከር። 3 ሌላው ሲጋራ ማለማጨስ፣ አልኮል አለማዘውተር። እንግዲህ እኛ ኢንዲቪጁዋሊ ያው በምክንያት ማንኮራፋቱ እንደመጣ እናውቀዋለን። ሁሌም የሚጠጣ ሰው በስካር በመጠጥ እንደሆነ ሊገባው ይችላል እና በጣም የፈረሰ ውፍረት እንደሆነ ይገባዋል እናውቃለን። እና ያን ነቅሰን ችግራችን የኛ ችግር የትኛው ነው ምክንያቱም ለማንኮራፋታችን ምክንያት የትኛው ነው ብለን ያን ስፔሲፊክ ችግር ለማስወገድ መሞከር ነው። ሌላኛው ውሃ በቀን ከ2.5 ሊትር በላይ ወይም ከ8 እስከ 12 ብርጭቆ ውሃ በቀን መጠጣት። ያ በቀን ብዙ ውሃ መጠጣት ጤናማ የሆነ የአተነፋፈስ ስርዓት እንዲኖረን ያስችለናል። ስለዚህ ውሃ ማዘውተር ጥሩ ነው። ዋለ ብዙ ነገር ለኩላሊት እንደዚህ ይጠቅመናል። ሌላው የምንተኛበትን ክፍል ማጽዳት። ብዙ ጊዜ የሽታ አለርጂ ካለ ማንኮራፋትን ሊያመጣ ሊያደርግ ይችላል። ስለዚህ የሽታ ያላቸው ነገሮች ካሉ ክፍላችንን ከሽታ ንጹህ ማድረግ ነው። ሌላው ቅባትነት ያላቸው ምግቦችን አለማዘውተር እንድናንኮራፋ ምክንያት ሊሆኑ ስለሚችሉ እነዚህን አለማዘውተር ነው። ሌላው ውፍረትንም ያመጣሉ። ሌላው ብዙ ጊዜ ለማንኛውም በሽታ ፍቱን የሆነ ነገር መቼም ኤክሰርሳይዝ ነው። የአካል ብቃት እንቅስቃሴ ማድረግ አስፈላጊ ነው። ለዚህ ብቻ አይደለም ለሌላውም ኦልሞስት እንግዲህ ሲጋራ ማመጣው በሽታ ኤክሰርሳይዝ ደግሞ ማይከላከለው በሽታ የለምና አብዛኛዎቹን በሽታ ብዙ ነገሮች ላይ እናያለን። ኤክሰርሳይዝ እና ሬጉላር የሆነ በየቀኑ የአካል ብቃት እንቅስቃሴ መስራት ሊያጠፋልን ይችላል። ስለዚህ እነዚህ ሁሉ ያየናቸው መፍትሄዎች ናቸው። እንግዲህ አድማጮቻችን ይሄን ይመስላል። ምንነቱን ምክንያቶቹ ወይም መንስኤዎቹና ሶሉሽን ወይም መፍትሄዎችን አይተናል። ጥያቄ ካላችሁ ጠይቁን፣ ጻፉልን፣ እንመልስላችኋለን። ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩ አለላችሁ እዩት። ወይም ቻናላችን ጋር ገብታችሁ ቪዲዮስ ሚለው ጋር ፕሌሊስት ውስጥ ደግሞ ሄልዝ ሚለው ጋር ማግኘት ትችላላችሁ። ያላያችሁትን የሚመለከታችሁትን ማየትም ሼር ማድረግም ትችላላችሁ። በምንለቅበት ጊዜ መረጃ ቶሎ እንዲደርሳችሁ ወይም ኖቲፋይ እንዲያደርጋችሁ እንዲያሳውቃችሁ የኖቲፊኬሽን ደወል መጫናችሁን አትርሱ። አዲስ ከሆናችሁ መጀመሪያ ሰብስክራይብ ዘንድ የኖቲፊኬሽን ደወል መጫን ያስፈልጋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ።